ሰላም ሰላም፣ ጤና ይስጥልኝ ክቡራን ተከታታዮች፣ ባላችሁበት እግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን እያልኩ አስቱ ነኝ። ከ24 ሰዓት ዜና የዕለቱ ያገኘኋቸውን መረጃዎች ይዤ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ከዛሬ ጀምሮ በየቀኑ ከሳውዲ በማቆያ ጣቢያዎች የነበሩ ዜጎች ይመለሳሉ። በየቀኑ እስከ 6 በሚደርሱ የሳውዲና ኢትዮጵያ አየር መንገድ በረራዎች በማቆያ ጣቢያዎች የነበሩ ዜጎችን የሚመለሱ ይሆናል። ዜጎች በስፋት ወደ ሀገር የመመለስ ስራ ዛሬ የሚጀመር ሲሆን ቁጥራቸው ከ2000 በላይ ኢትዮጵያውያን ከጅዳ ይመለሳሉ። ቀይ ባህርን በማቋረጥ ህጋዊ ባልሆነ መንገድ የሳውዲ አረቢያን ድንበር አቋርጠው ሲገቡ በሳውዲ ህግ አስከባሪ አካላት ተይዘው እንዲሁም የስራ ፍቃድ ህግጋትን ተላልፈው በመገኘታቸው በስደት ማቆያ ጣቢያዎች ከአንድ ዓመት በላይ በእስር የቆዩ ኢትዮጵያውያን እንዳሉ ይታወቃል። እነዚህ እስረኞች በተለይ ለኮሮና ቫይረስ ጋር ተያይዞ ረዘም ላለ ጊዜ በእስር በመቆየታቸው ሳቢያ በቤተሰቦቻቸውና በማህበረሰቡ ላይ ከፍተኛ የስነ ልቦና ጫና አሳድሮ ከመቆየቱ ባሻገር የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ መቆየቱ ይታወሳል። በቅርቡ በመንግስት እነዚህ እስረኞች በሙሉ ወደ ሀገር እንዲገቡ ያስቀመጠውን አቅጣጫ ተከትሎ ብዛት ያላቸው በረራዎች ከሳውዲ መንግስት ጋር በመነጋገር ተመቻችተዋል። ይህን ለማሳካት ብሔራዊ ኮሚቴ ተቋቁሞ ዜጎች በስፋት ወደ ሀገር የመመለስ ሂደት ዛሬ ይጀመራል። በዛሬው ዕለት ቁጥራቸው ከ2000 በላይ የሆኑ ዜጎች ወደ ኢትዮጵያ የሚመለሱ ይሆናል። በራሳቸው ወጪ ወደ ሀገር ለመግባት ለሚሽቱ ምላሾችም በቅርቡ ሁኔታውን በስፋት ይመቻቻሉ ተብሎ እንደሚጠበቅ በጅዳ ኢትዮጵያ ቆንስላ ጽህፈት ቤት ያገኘነው መረጃ ያመለክታል። ክቡራን አድማጮቼ፣ እንግዲህ ወንድሞቻችን እህቶቻችንም ወደ አገር ቤት በመመለሳቸው የሚሰማን ደስታ ከፍ ያለ ነው። ወደ ቀጣዩ መረጃ ይዣችሁ አልፋለሁ። ክቡራን አድማጮች፣ በመቀጠል ያገኟቸው መረጃዎች መካከል አንደኛው በሁለት ኢትዮጵያዊት እና አንዲት ስፔናዊት የሰብአዊ ድጋፍ አቅራቢዎች ላይ ጥቃት መፈጸሙ ተገልጿል። በትግራይ ክልል የህወሓት ርዝራዥ በሚንቀሳቀስበት አካባቢ የሰብአዊ ድጋፍ በሚያደርጉ ሁለት ኢትዮጵያውያን እና አንድ ስፔናዊት ላይ ጥቃት መፈጸሙ ታውቋል። አቢ አዲ በተባለ ስፍራ ድንበር የለሽ ሐኪሞች ቡድን ሰራተኞች በሆኑ ሰዎች ላይ በአሸባሪው ኃይል ጥቃት ተፈጽሞባቸዋል። በዚህም መንግስት የተሰማውን ጥልቅ ሐዘን እየገለጸ ለሟች ቤተሰቦች መጽናናትን ይመኛል ብሏል የውጭ ጉዳይ ሚኒስትር በመግለጫው። በዚህ አጋጣሚ መንግስት በተደጋጋሚ ለጋሽና እርዳታ አቅራቢ ድርጅቶችን የጸጥታ ስጋት ያለባቸው አካባቢ ላይ ለሰራተኞች ደህንነት ሲባል ማንኛውም እንቅስቃሴ በመከላከያ በጸጥታ አካላት ታጅበው ለዜጎች እንዲያደርሱ ሲመክር መቆየቱ ይታወሳል። ይሁን እንጂ አልፎ አልፎ የተወሰኑ ሰብአዊ እርዳታ ድጋፍ ሰጪ ድርጅቶች ከመንግስት እውቅና ውጪ ሲንቀሳቀሱ ይስተዋላል። ይህም የከፋ ችግር እያስከተለ ነው። ሁሉ ባልታወቀ አላማ የንጹሃን ሞት ዛሬም የፖለቲካ ትርፍ ለማግኘት የሚሯሯጡ የአሸባሪ የተበታተኑ ሽፍቶችን ለህግ ለማቅረብ መንግስት ዛሬም ህዝባዊነቱን ጠብቆ ለዜጎች ሰላምና ለሀገራችን ሉዓላዊነት ይሰራል ብሏል የውጭ ጉዳይ ሚኒስትር። ክቡራን አድማጮች፣ ወደ ቀጣዩ መረጃ ይዣችሁ አልፋለሁ። ሌላው ክቡራን አድማጮች፣ በጣም በሚገርም ሁኔታ የአዲስ አበባ ቀላል ባቡር ስራ ከጀመረ አንስቶ ከ550 በላይ ጊዜ በአሽከርካሪዎች ጉዳት ደርሶበታል ይለናል። የአዲስ አበባ ቀላል ባቡር ስራ ከጀመረ ጀምሮ ከ550 በላይ ጊዜ የመኪና አሽከርካሪዎች በንብረት ላይ ጉዳት እንዳደረሱበት አስታውቋል። ዛሬ ኡራኤል አካባቢ ቪስ ተሽከርካሪ የባቡሩን አጥር ሰብሮ መግባቱን የአዲስ አበባ ቀላል ባቡር ዋና ስራ አስኪያጅ አቶ ሙሉቀን አሰፋ ለፋና ብሮድካስቲንግ ኮርፖሬሽን ገልጸውለታል። ይህን ተከትሎም ለሶስት ሰዓት ያህል የባቡር ትራንስፖርት አገልግሎት መቋረጡን ነው የገለጹት። የደረሰው ጉዳትም ከሁለት ቀን በኋላ ግምቱ እንደሚታወቅ ጠቅሰው የባቡር ትራንስፖርት አገልግሎት መቀጠሉን ተናግሯል። በተደጋጋሚ ከጦር ኃይሎች እስከ አያት በሚደርሰው የባቡር መስመር ላይ የመኪና አሽከርካሪዎች የባቡሩን አጥር ሰብሮ በመግባት የኃይል ማስተላለፊያ መስመሮች ላይ ጉዳት እያደረሱ መሆኑንም ጠቁመዋል። ነገር ግን እስካሁን በሰው ሕይወት ላይ የደረሰ ጉዳት የለም ነው ያሉት። የመኪና አሽከርካሪዎች በቀንም ሆነ በሌሊት ሲያሽከረክሩ ጥንቃቄ እንዲያደርጉ ስራ አስኪያጁ አስታውቀዋል። ክቡራን አድማጮች፣ አሁን ወዳገኘሁት ወደ አጠር ወዳለው መረጃ ይዣችሁ አልፋለሁ። ክቡራን አድማጮች፣ ሌላው የታላቁ ህዳሴ ግድብ መጠናቀቅ ኢትዮጵያን በተለያዩ መስኮች ከፍ እንድትል ያደርጋል ምሁራኑ ናቸው። የታላቁ ህዳሴ ግድብ መጠናቀቅ ኢትዮጵያን በተለያዩ ዘርፎች ከፍ እንድትል የሚያስችላት መሆኑን የውሃ ጉዳይ ተመራማሪና የምጣኔ ሀብት ምሁራን ገልጸዋል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ዓለም መምህርና የውሃ ጉዳዮች ተመራማሪ ዶክተር ውብ እግዚአብሔር ፈረደ እንደሚሉት የታላቁ የህዳሴ ግድብ ፕሮጀክት ወደ ስራ መግባት አዲስ የታሪክ ምዕራፍን የሚከፍት ነው ብለዋል። የኢትዮጵያ ባጠናቀቀው የጂኦፖለቲካል ያላትን ተደማጭነት በማሳደግ ረገድ
ያለውን ሚና ከፍ እንደሚያልም ነው ተመራማሪው እየጠቆመ። ከፋና ብሮድካስቲንግ ኮርፖሬሽን ጋር ቆይታ ያደረገው የምጣኔ ሀብትና ባለሙያ እንዲሁም የሶሾ ኢኮኖሚክ ጉዳይ ተንታኙ አቶ ዋሲሁን በላይ በበኩላቸው የማኑፋክቸሪንግ ዘርፍ ማነቆ ለሆነው የኃይል አቅርቦት ታላቁ የህዳሴ ግድብ ይዞት የሚመጣው ትሩፋት ከፍ ያለ መሆኑን አብራርተዋል። በቂ የሆነ ኃይልን አቅርቦት አዳዲስ የቢዝነስ ዘርፎች እንዲተዋወቁ በማድረግ ረገድ የሚኖረው አስተዋጽኦ ከፍተኛ እንደሚሆን ገልጸዋል። የፕሮጀክቱ እውን መሆን ሌሎችን አቅሞችን በማሳደግ ተጨማሪ ሀገራዊ ፕሮጀክቶችን እውን ለማድረግ እንደሚያግዝም ምሁራኑ አስረድቷል። ታላቁ የህዳሴ ግድብ ለማጠናቀቅ ብሎም አዳዲስ ፕሮጀክቶችን ለመገንባት እንድነትን ማጠናከርና የተጀመሩ የትብብር ስራዎችን ማነቃቃት እንደሚጠበቅ ነው ያሳሰቡት። ክቡራን አድማጮችን ለዛሬ ያገኘኋቸው አጠራጠር ያሉ መረጃዎች ይህን ይመስላሉ። በአዲስ እና ትኩስ መረጃ ተመልሼ እመጣለሁ። ክቡራን አድማጮቼ አስቹ ሚዲያ ነኝ። አስቹ ሚዲያ ዋን ከዱባይ ነው። ቻናል ላይ አዲስ የሆናችሁ ሼር፣ ላይክ፣ ኮመንት ኤንድ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። በተረፈ ባላችሁበት ሰላም ቆዩ። ክቡራን አድማጮች እንግዲህ መረጃዎች እነዚህን ይመስላሉ። እንሽ ደግሞ ፈታ እንዲያደርጋችሁ አዲስ ከወጡ ዘፈኖች መካከል አንዱን ወደ እናንተ እንሆ።
I'm